እባካችሁ ሞራል ስጡልኝ። የኦሮሞ ዞን አስተዳደር ስፖርት ምክር ቤት ልዑካን ቡድን ታሪካዊ ቅርሶች ያሉባት ይምርሃነ ክርስቶስ፣ ገነተ ማርያም፣ አሽተር ማርያም፣ ደረጃውን የጠበቀ መሮጫ ትራክ፣ የፊፋ ደረጃ የጠበቀ ስታዲየም፣ ጣራውና ወንበሩ የተገጠመለት ተኛው የመላው አማራ የባህል ስፖርት ውድድር ተጠናቀቀ። ለዘጠኝ ተከታታይ ቀናት ሲካሄድ የቆየው 14ኛው የመላው አማራ የባህል ስፖርት ውድድርና 11ኛው የመላው አማራ የባህል ፌስቲቫል ትላንት በምዕራብ ጎጃም ዞን ደምጫ ከተማ ተጠናቀቀ። በመስጊያ ስነ ስርዓቱ አንድ የገና እና ሁለት የትግል ውድድር ተካሂዷል። በገና የፍጻሜ ጨዋታ አዘጋጁ ምዕራብ ጎጃም ዞን ከሰሜን ወሎ ዞን ጋር ተጫውቷል። ጨዋታውን በክብር እንግድነት የተገኙት የአማራ ክልል ወጣቶችና ስፖርት ጉዳይ ቢሮ ምክትል ቢሮ ኃላፊ አቶ ስቡ ገበያውና የአማራ ክልል የባህል ስፖርት ፕሬዚዳንት አቶ አለም ሁነኛው አስጀምረዋል። ሁለቱ ዞኖች ባደረጉት ጨዋታ መደበኛው ሰዓት ያለምንም ጎል 0-0 አጠናቋል። ዞኖቹ በተሰጣቸው የፍጹም ቅጣት ምት የተለያዩ ሲሆን አዘጋጁ ምዕራብ ጎጃም ዞን 4-3 በማሸነፍ ዋንጫውን አንስቷል። በሌላ የመዝጊያ ጨዋታ በወንዶች የትግል ውድድር ሰሜን ሸዋ ዞን እና ሰሜን ወሎ ዞን ተገናኝተዋል። ከ68 እስከ 72 ኪሎ ግራም በሚመዝን ውድድር ከፍተኛ ፉክክር የታየበትና ተመልካችን ይሳብም ነበረ። ውድድሩን ሰሜን ሸዋ ዞን 7-3 በሆነ ውጤት ማሸነፍ ችሏል። ከ63 እስከ 68 በሚመዝን የሴቶች የመዝጊያ ውድድር ሰሜን ወሎ ዞን ሰሜን ጎንደርን በማሸነፍ ወርቅ ወስዷል። በ14ኛው የመላው አማራ የባህል ስፖርት ውድድር በወንዶች የትግል ስፖርት ሰሜን ሸዋ አጠቃላይ ዋንጫ መውሰድ ችሏል። በሴቶች ምስራቅ ጎጃም ዞን ወስዷል። በሻ ስፖርት በወንዶች ማህገምራ ሲወስድ፣ በሴቶች አዘጋጁ ምዕራብ ጎጃም ዞን ወስዷል። በቡብ ስፖርት በወንዶች ሰሜን ሸዋ ሲወስድ፣ በሴቶች አዊ ብሔረሰብ አስተዳደር ወስዷል። በፈረስ ሽርጥ በወንዶች ሰሜን ወሎ ዋንጫ ሲወስድ፣ በሴቶች ሰሜን ጎንደር መውሰድ ችሏል። በፈረስ ጉግስ ስፖርት ደሴ ከተማ ሻምፒዮን ሆኗል። በቀስት ውድድር በወንዶች ሰሜን ጎንደር ዋንጫ ሲያነሳ፣ በዚህ ውድድር በሴቶች አዊ ብሔረሰብ አስተዳደር ዋንጫ ወስዷል። በኩርቦ ወንድ ምስራቅ ጎጃም ዋንጫ ሲያነሳ፣ በሴቶች አዊ ብሔረሰብ አስተዳደር አሸናፊ ይሆናል። በገበጣ 18 ጉድጓድ ወንድ ደቡብ ጎንደር ዋንጫ ሲያነሳ፣ በሴቶች አዊ ብሔረሰብ አስተዳደር ዋንጫ ወስዷል። በ12 ጉድጓድ ገበጣ በወንዶች አዊ ብሔረሰብ አስተዳደር ዋንጫ ሲወስድ፣ በሴቶች አዘጋጁ ምዕራብ ጎጃም ዞን ዋንጫ መውሰድ ችሏል። ለ11ኛ ጊዜ በተካሄደው የመላው አማራ የባህል ፌስቲቫል በዳኞች በመዘኛ መስፈርት አማካኝነት ባህሉን ለተመልካች በማስተዋወቅ የዋግምራ ብሔረሰብ አስተዳደር ዋንጫ ወስዷል። በ14ኛው የመላው አማራ የባህል ስፖርት ውድድር ከሁሉም የውድድር አይነቶች የተሻለ ውጤት በመሰብሰብ አዘጋጁ ምዕራብ ጎጃም ዞን የአጠቃላይ ዋንጫ አንስቷል። በዚህ ውድድር የተሻለ ስነ ምግባር በማሳየት ሰሜን ጎንደር ዞን የጸባይ ዋንጫ ተሸላሚ ሆኗል። 14ኛው የመላው አማራ የባህል ስፖርት ውድድር እና 11ኛው የመላው አማራ የባህል ፌስቲቫል ከመጋቢት 22 እስከ መጋቢት 30 ተካሂዷል። በውድድሩም 10 ዞኖችና 3 የከተማ አስተዳደሮች ሲሳተፉ ቆይተዋል።